ሰላም የፕራክቲካል ድሪም ተከታታዮች ዛሬ ከባለፈው በቀጠለ የአፕቲቲዩድ ጥያቄዎችን እንሰራለን። ብዙ ጊዜ የአፕቲቲዩድ ጥያቄዎች ላይ ከበድ የሚል አንድ ጥያቄ አለ። ያም ከበድም ባይል ብዙ ጊዜ ትሪኪ የሆነ ፐርሚቴሽን ነው። ፐርሚቴሽን ማለት the number of ways a group of things can be arranged እና አንድን ነገር አሬንጅ የምናደርግበት መንገድ ፐርሚቴሽን ይባላል። ፎር ኢንስታንስ አሁን ለምሳሌ ኤቢሲ የሚለውን ቃል in how many ways can we arrange it ማለት ቦታቸውን እየቀያየርን ምን ያህል ጊዜ አሬንጅ ማድረግ እንችላለን ከተባለ አንደኛው ራሱ ኤቢሲ አለ፣ ሁለተኛው ኤሲቢ አለ፣ ሶስተኛ ቢኤሲ አለ፣ ቢሲኤ አለ፣ ሲኤቢ አለ፣ ሲቢኤ አለ። ስለዚህ 1 2 3 4 5 6 በፊክስ ዌይ አሬንጅ ማድረግ እንችላለን። ግን ይሄ ቀላል 3 ተርም ስለሆነ 5 6 7 ቢሆኑ እንደዚህ አሬንጅ ማኑዋሊ አሬንጅ ማድረግ ከባድ ነው። ስለዚህ ይሄንን ሶልቭ ለማድረግ ምንድነው የምናደርገው? ብዙ ጊዜ አሁን ለምሳሌ ኤቢሲ በሚለው ጊዜ ውስጥ ኤቢሲ 3 ነው አይደለ ሲቆጠር። ስለዚህ 3 ፋክቶሪያል ማለት 3 ጊዜ 2 ጊዜ 1 ነው። 3 ጊዜ 2 6። ስለዚህ 6 መሆኑን ማወቅ ትችላላችሁ ማለት ነው ነምበር ኦፍ አሬንጅመንቱ። ግን አንዳንዴ የተሰጠን ለምሳሌ ኤቢሲ ሆኖ በሁለት ዲጂት ኤቢሲን ምን ያህል ጊዜ አሬንጅ ማድረግ ትችላላችሁ ተብሎ ሊጠየቅ ይችላል። ፊደሉ 3 ሆኖ አሬንጅ የሚደረገው ግን በሁለት ሊሆን ይችላል ማለት ነው። ስለዚህ ኖርማሊ ፐርሚቹዌሽንን ለመስራት ኤቢሲ ከሆነ ወይም ደግሞ ቃሉ 3 ከሆነ ዝም ብለን በቃሉ 4ም ከሆነ 4 ፋክቶሪያል ማድረግ ነው። ግን 3 ሆኖ ለምሳሌ በሁለት አድርጉ ሊባል ስለሚችል ኖርማሊ ፎርሙላው NPR is equals to n ፋክቶሪያል ኦቨር n ማይነስ r ፋክቶሪያል። r ማለት the number of ways አሬንጅ አድርጉት የተባላችሁት ነው። ለምሳሌ አራት ፊደል ያለውን ቃል ሁለት ያርጉት ብትባል ወደ ሁለት ባለው ቦታ ስንት ጊዜ አሬንጅ ታደርጉታላችሁ ቢባል r ትሆናለች ማለት ነው። ግን እንደዛ ካልተባላችሁ ሙሉን ትጠቀማላችሁ ማለት ነው። ስለዚህ ኤግዛምፕል ከፋና ቡክ ላይ እየወሰድን አንዳንድ ጥያቄዎችን አብረን እንሰራለን። ፎርሙላው ግን n ፋክቶሪያል ኦቨር n ማይነስ r ፋክቶሪያል ነው። እሺ አብረን ኤግዛምፕል እንስራ። እሺ ፋና ጥያቄ መጽሐፍ ኩዌስችን ነምበር 77 ምን ይላል? in how many different ways can the letter of the word leading የሚለው ቃል can be arranged in such a way the vowels always come together ቫወሎቹ አንድ ላይ ሆነው ሊዲንግን በምን ያህል መንገዶች አሬንጅ ማድረግ ትችላላችሁ ነው ጥያቄው። ያውን ጥያቄ ከባድ ሊመስል ይችላል። እስቲ አብረን እንስራው። ስለዚህ ተርሙ ሊዲንግ ነው። ምን ብሎና ሌላኛው የተሰጠን ነገር ቫወሎቹ they come together ይላል። ቫወል የምንላቸው e a i o አይደሉ? ለምሳሌ e አለ፣ a አለ፣ i አለ። እነዚህ ምንድናቸው? ቫወል ናቸው። ስለዚህ ቫወሎቹን ለይቼ አወጣለሁ። e a i። ከቫወሎቹ ውጪ ማን አለኝ? l አለኝ፣ ዲ አለ፣ ኤን አለ፣ ጂ አለ። ስለዚህ ምን ተነግሮኛል? ቫወሎቹ ሁሌ አንድ ላይ ነው የሚሆኑት ስለተባልኩ ቫወሎቹን እንደ አንድ ነው የምቆጥራቸው። አንድ ላይ ሆነው ሁሌ አብረው ስለሚሆኑ ኤል ዲ ኤን ጂ ግን ለየብቻቸው ናቸው። ስለዚህ 1 2 3 4። ስለዚህ በአጠቃላይ 5 ፊደል ያላቸው ባለ 5 ፊደል ነው ማለት ነው ይሄ። ምክንያቱም ቫወሎቹ ሁሌ አንድ ላይ ስለሚሆኑ። ስለዚህ ምንድነው ማድረገው? 5 ፋክቶሪያል አደርገዋለሁ ማለት ነው። ቅድም እንደነገርኳችሁ ኤን ፋክቶሪያል ነው። ምክንያቱም በዚህ ስፔስ ብሎ አር ስለሌለ ማለት ነው በዚህ ጥያቄ ላይ። ኤኒዌይ ኤን ፋክቶሪያል 5 ፋክቶሪያል ሳደርግ 5 ጊዜ 4 ጊዜ 3 ጊዜ 2 ይሆናል ማለት ነው። ይሄን ስታበዙት 120 ይመጣል። ስለዚህ ቀጣይ ምንድነው ማወቅ ያለብኝ? 5 ፋክቶሪያል ማለት ኢኤአይ አንድ ላይ ሆነው ከነዚህ ከአራት ቃላቶች ጋር በተለያየ ኦርደር 120 ጊዜ ኦርደር ይሰጣሉ ማለት ነው። ግን አንድ መርሳት የሌለብን ደግሞ ኢኤአይ ውስጥ ደግሞ እነዚህ ቦታ ሊቀያየሩ ይችላሉ። ስለዚህ ይሄንም የራሱ 3 አይደሉ? 3 ፋክቶሪያል ያስፈልገዋል። ስለዚህ 3 ፋክቶሪያል ማለት 3 ጊዜ 2 ታይምስ 1 ነው which means 6። ስለዚህ ይሄ 3ቱ ውስጡ እየተቀያየረ ከዚህ ጋር ስለሆነ 120 ሲባዛ በ6 ሳደርግ ወደ 720 ይመጣል ማለት ነው። ስለዚህ ተመሳሳይ የፐርሚቹዌሽን ኤግዛምፕል የተጠየቅነው the answer is C 720። ስለዚህ በዚህ መሰረት መስራት ይቻላል። ቀጣይ ጥያቄ አብረን እንሰራለን። እሺ ቀጣይ ቁጥር ጥያቄ ስንሄድ ምን ይላል? question number 78
in how many different ways can the letter of the word corporation be arranged so that the vowels always come together? ስለዚህ ይሄንን ደግሞ እስቲ አብረን እንስራው። ስለዚህ ቃሉ ምንድነው? ኮርፖሬሽን ነው የሚለው አይደለ? ስለዚህ ከዚህ ጋር ምን እናወጣለን? ቫውሎቹን መጀመሪያ ቀድመን እናወጣለን። ቫውል ኦ ቫውል ነው። ይሄም ኦ፣ ኤ፣ አይ እና ኦ ቫውል ናቸው። ስለዚህ ኦ ኦ፣ ኤ፣ አይ፣ ኦ እነዚህ ምንድን ናቸው? ቫውል ናቸው። ሌላው የተቀረውን ደግሞ መርጬ አወጣለሁ። ሲ፣ አር፣ ፒ፣ አር፣ ቲ ከዛ ኤን አይደለ? ቫውሎቹ they always come together ነው የሚለው ጥያቄው። ስለዚህ they always come together ነው ማለት እንደ አንድ ነው የሚቆጠሩት። ሲ አር ፒ አር ቲ ኤን ደግሞ 1 2 3 4 5 6 ቃላቶች ናቸው። ስለዚህ በአጠቃላይ የሰባት ቃላቶችን ፐርሚቴሽን ነው እየሰራ ያለሁት ማለት ነው። ስለዚህ 7 ፋክቶሪያል አደርጋለሁ። ግን ይሄ እንደ አንድ ነው የወሰድኩት አይደለ? እነዚህ ግን ለየብቻ ናቸው። ግን እዚህ ጋር ምን አለኝ? ደብል ቃላቶች አሉኝ። አራር ሁለቴ ነው የተደገመው። ስለዚህ ልክ እንደዚህ ፐርሚቴሽን ስትሰሩ የሚደገም ቃል ካለ በሱ 2 ፋክቶሪያል ታደርጋላችሁ። አሁን 3 ቢሆን ኖሮ 3 ፋክቶሪያል፣ አር 3 የተደግማ ቢሆን ኖሮ 3 ፋክቶሪያል አደርጋለሁ። ግን አር ሁለቴ ስለተደገመች 2 ፋክቶሪያል አደረግኩኝ ማለት ነው። ስለዚህ ይህንን ታበዙታላችሁ ማለት ነው። 7 ፋክቶሪያል ኦቨር 2 ፋክቶሪያል ማለት 7 ሲባዛ በ6 ሲባዛ በ5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 ታደርጉና ይሄ ደግሞ 2 ታይምስ 1 ማለት ነው። ይሄን ያጠፋል። ስታበዙት ስንት ይመጣል? እዚህ ጋር ኦልሬዲ ስለተሰራ መስራት ስለማይጠበቅብኝ ነው 2520 ይመጣል። ኦኬ ስለዚህ 2520 አለኝ ማለት ነው። 2520 አሴ ሆል ነው አሬንጅ ያደረኳቸው። ግን ይሄኛው ደግሞ ቫውሎቹ ደግሞ ውስጥ እንደ አንድ ቢሆኑም እርስ በርሳቸው ግን ምን ሊሆኑ ይችላሉ? ሪአሬንጅ ሊያደርጉ ይችላሉ። ግን 1 2 3 4 5 ነው አይደለ? 5 ፋክቶሪያል ኦቨር ኦ ግን እዚህ ጋር ስንት ተደግሟል? 1 2 3 ስለዚህ ከታች 3 ፋክቶሪያል አደርጋለሁ። ስለዚህ 5 ፋክቶሪያል ማለት ነው 5 ጊዜ 4 ጊዜ 3 ማለት ነው። ኦቨር 3 ፋክቶሪያል ማለት ደግሞ 3 ታይምስ 2 ታይምስ 1 ነው። ግን ይሄን በዚህ እንደዚህ ማጥፋት ይችላል። 5 ጊዜ 4 20 ማለት ነው። ስለዚህ ይሄ ኦ ውስጥ ቦታው እነዚህ ቫውሎቹ ቦታ እየተቀያየሩ 20 ጊዜ አሬንጅ መደረግ ይችላሉ። ግን ቶታሉን ለማወቅ ሁለቱን ማባዛት አለብኝ ማለት ነው። 2520 በ20 ማብዛት አለብኝ። ስለዚህ 2520 ሲባዛ በ20 ማለት ያው 25 2 0 0 ሲባዛ በ2 ማለት ነው 0 0 4 5 10 0 ጽፌ እንዳለኝ 50400 ይመጣል ማለት ነው። ይሄንን እዚሁ መልሱ ላይ ብትመጡ ዘ አንሰር ኢዝ ዲ 50400 ማለት ነው። ስለዚህ ቀጣይ ጥያቄ ከፋና መጽሐፍ እንሰራለን። ቀጣይ ጥያቄ ምን ይላል? Question number 80 In how many ways can the letters of the word leader be arranged? ሊደር የሚለው ቃልን in how many ways አሬንጅ ልታደርጉት ትችላላችሁ ነው የሚለው። ቃሉን እንደምታዩት ነው ሊደር ነው የሚለው። ባለ ስንት ቃል ነው? 1 2 3 4 5 6 ፋክቶሪያል። በቃ ግን እዚህ ጋር ምን ማስተዋል አለብን? ኢ ሁለቴ ተደግሟል። ስለዚህ 2 ፋክቶሪያል። ስለዚህ ምን ማለት ነው? 6 ሲባዛ በ5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 ኦቨር 2 ታይምስ 1 ነው። ይሄን እንደዚህ ታጠፉታላችሁ። 6 ጊዜ 5 30 ነው። 4 ጊዜ 3 12 ነው። ይሄ 0 ወደዚህ ቢመጣ 120 ሲባዛ በ3 ማለት ነው 6 360። ስለዚህ በ360 ወይ ሪአሬንጅ ማድረግ እችላለሁ። ዘ አንሰር ኢዝ ሲ 360 ይመጣል ማለት ነው። ቀጣይ ጥያቄ እንሄዳለን። እሺ ወደ ቀጣይ ስናይ ምን ይላል? ትሪክ የሆነ ኢኩዌሽን ነው። ኢን ሃው መኒ ዲፈረንት ዌይስ ካን ዘ ሌተር ኦፍ ዘ ወርድ ዲቴል ቢ አሬንጅድ ኢን ሰች ኤ ዌይ ዘ ቫውልስ ኦኩፓይ ኦንሊ ዘ ኦድ ፖዚሽን። ቫውሎቹ ኦድ ፖዚሽን ብቻ ነው የሚይዙት ይላል። ስለዚህ ጥያቄው ምንድነው? ዲቴል የሚል ወርድ አለ። ቫውሎቹ ግን መያዝ የሚችሉት ኦድ ፖዚሽን ብቻ ነው። በመጀመሪያ ቃላቶቹ ስንት ናቸው? 1 2 3 4 5 6። ስለዚህ 6 ቦታ አዘጋጀው። ኦድ የሚባሉት እነማን ናቸው? 1 ኦድ ነው፣ 3 ኦድ ነው፣ 5 ኦድ ነው። ስለዚህ 3 ኦድ ፖዚሽኖች አሉ። ቫውሎቹ the vowels occupy only odd position የተባልኩት እነ ቫውሎቹ እነማን ናቸው? ኢ ቫውል ነው፣ ኤ ቫውል ነው፣ አይ ቫውል ነው። ስለዚህ 3 ቫውሎች አሉኝ ማለት ነው። ስለዚህ እነዚህ 3 ቫውሎች እነዚህ 3 ኦድ ቦታዎች ላይ ነው መቀመጥ የሚችሉት። ስለዚህ in how many way they can sit 3 ፋክቶሪያል ማለት ነው። ስለዚህ 3 ታይምስ 2 ታይምስ 1 አይደለ? ያው እንትኑ እኩል ስለሆነ እቺ ኤንፒአርን አልተጠቀምኩም፣ ግን 3 ቦታ ስለሆኑ 3 ቦታ ላይ ስለሆነ
ኤአይ እየተቀያየሩ ኦድ ቦታው ላይ ምን ያህል መቀመጥ ይችላል ኢን ሃው መኒ ዌይስ የሚለውን ነው ያዩ ያለው። ስለዚህ 3 ፋክቶሪያል ማለት 3 ጊዜ 2 6 6 ጊዜ 1 6 ነው። እሺ ኤአይን ቫውሎቹን ኦድ ቦታ በስድስት አይነት መንገድ መቀመጥ ይችላሉ። የተቀሩትስ ዲቲኤል ናቸው የሚቀሩት። ዲቲኤል ማለት እነሱ ደግሞ ኢቭን ቦታ ላይ ነው የሚቀመጡት ማለት ነው። ቫውሎቹ ኦድ ላይ ከተቀመጡ ኢቭን ቦታዎቹ 1 2 3 ናቸው አይደለ? ስለዚህ ዲቲኤልም 3 ናቸው። ስለዚህ እነሱም በ3 ቦታ አይነት የእነሱንም ፋክቶሪያል እንሰራለን። ስለዚህ 3 ታይምስ 2 6። ስለዚህ በአጠቃላይ ኢን ሃው መኒ ዌይ ቫውሎቹ ኦድ ቦታውን እየያዙ የተቀሩት ደግሞ ኢቭን ቦታውን እየያዙ 6 ጊዜ 6 36 ኢን 36 ዌይ መቀመጥ ይችላሉ ማለት ነው። ይሄ ከሌሎቹ አንፃር ትንሽ ትሪኪ የሆነ ጥያቄ ነው። ቀጣይ ጥያቄ ምን ይላል? how many four letter word with or without meaning can be formed out of the letter of the word logarithms if repetition of letter is not allowed? ስለዚህ ይሄን አብረን እንስራ። እዚህ ጋር ግን ኪ how many four letter word የሚለውን እንድታሰምሩበት እፈልጋለሁ። እሺ አብረን እንስራ። ምንድነው ወርዱ የሚለው? ሎጋሪዝምስ ነው የሚለው። ስለዚህ 1 2 3 4 5 6 7 8 9 10 10 ነው። ግን የተጠየቁት ፎር ሌተር ወርድ ነው የተባልኩት። ፎር ሌተር ወርድ ነው የተባልኩት። ስለዚህ ይህን ፎርሙላ የምትጠየቁት የወርዱና አሬንጅ እንድታደርጉ የተጠየቀው የስፔስ ብዛት ወይም የቃላቶቹ ብዛት ሲለያይ ነው። ስለዚህ ኤንፒአር ማለት 10 ፒ 4 ማለት ነው። ፒ ማለት ያው ፐርሚቴሽን እንደማለት ነው። ስለዚህ ይሄ ፎርሙላ ምን ይላል? 10 ፋክቶሪያል ኦቨር 10 ማይነስ 4 ፋክቶሪያል። ሌላኛው ጥያቄው ላይ ምንድነው የሚለው ካስተዋላችሁ ሪፒቲሽን ናት አላውድ ይላል። እንደ አጋጣሚ ሆኖ ሪፒት ያደረገ ቃል የለም እንጂ ቢኖር ኖሮ ኦቨር ብዬ አሁን ለምሳሌ አር ሁለቴ ሪፒት አድርጎ ቢሆን ኖሮ ኦቨር ልና 2 ፋክቶሪያል አረግ ነበረ። ግን ሪፒቲሽን በዚህ ኤግዛምፕል ስለሌለ ይሄንን መስራት ነው። ስለዚህ 10 ፋክቶሪያል ማለት 10 ታይምስ 9 ታይምስ 8 ታይምስ 7 እያልኩ ይቀጥላል። ግን እዚህ ጋር 10 ማይነስ 4 ምንድን ነው? 6 ነው። ስለዚህ 6 ፋክቶሪያል እዚህ ጋር ስላለ ከዚህ በኋላ ያለውን ፋክቶሪያል በ6 ፋክቶሪያል አጠፋዋለሁ ማለት ነው። ያው ግልጽ ነው ብዬ ስላሰብኩ ነው። ስለዚህ 10 ጊዜ 9 90 ነው። 8 ጊዜ 7 56 ነው። 90 በ56 ስታበዙት 5040 ይመጣል ማለት ነው። በአጠቃላይ ይህንን ስትሰሩት 5040 ይመጣላችኋል ማለት ነው። መልሱ ላይ ብትሄዱ the answer is C 5040 ይላል ማለት ነው። ስለዚህ ቀጣይ ጥያቄ አብረን እንሰራለን። ቀጣይ ጥያቄ ምን ይላል? in how many different ways can the letter of the word mathematics be arranged so that the vowel always come together? ይሄ እስካሁን ስንሰራው የነበረ ጥያቄ ነው። ጥያቄ ቃሉ ትንሽ ረዘም ስለሚል ነው። ስለዚህ ማቴማቲክስ ነው የሚለው። ቫውሎቹን መረጥኩኝ። ኤ ቫውል ነው፣ ኢ ቫውል ነው፣ ኤ ቫውል ነው፣ አይ ቪውል ነው። ስለዚህ ኤ ኢ አይ ኤ ቫውል ነው። ስለዚህ እንደ አንድ ነው የሚቆጠሩት always come together ስለሚል። ሌሎቹን የተቀሩትን አወጣቸው። ኤምቲ ኤች ኤምቲ ሲኤስ 1 2 3 4 5 6 7 7 ቃላቶች። ስለዚህ ከነዚህ አንድ ላይ ሆነው 7 እና 1 8። ስለዚህ የ8 ነው የምሰራው ማለት ነው። ምክንያቱም ቫውሎቹ እንደ አንድ ስለተቆጠሩ። ስለዚህ 8 ፋክቶሪያል አደርጋለሁ ኦቨር ሪፒት ያደረገ ወርድ ካለ እዚህ ጋር ቼክ አደርጋለሁ። የቫውሎቹን ለብቻ ነው የምሰራው። የነዚህን ግን አሁን እንደ 8 አንድ ላይ ሆነው ሪፒት የተደረገ ካለ ያለው ኤም እና ኤም ሁለቴ ሪፒት አድርገዋል። ቲ እና ቲ ሁለቴ ሪፒት አድርገዋል። ስለዚህ ኤም እና ኤም ሁለቴ ሪፒት ስላደረገ 2 ፋክቶሪያል፣ ቲ እና ቲ ሁለቴ ሪፒት ስላደረገ 2 ፋክቶሪያል። ስለዚህ ይሄንን ስትሰሩ ካልኩሌት ስታደርጉት 10080 ይመጣል ማለት ነው። ያው ይሄ ቀላል ነው። 8 ሲባዛ በ7 ምናምን ያደረጋችሁ በካልኩሌተር ካልኩሌት ማድረግ ነው። ስለዚህ ይሄ አሴ ሆል ያለውን ሰራን። ምን ተባብለናል? ቫውሎቹም ደግሞ ለብቻቸው መሰራት አለበት። ምክንያቱም በተለያየ መንገድ አሬንጅ መደል ውስጥ እንደ አንድ ራሱ ሆነው እርስ በርሳቸው ግን ብዙ ቦታ ሊቀያየሩ ስለሚችሉ፣ ስለዚህ ይሄ ስንት ነው? 1 2 3 4 4 ፋክቶሪያል አደርጋለሁ። ግን ሪፒት ያደረገ ወርድ አለ ወይ? አዎ 2። ስለዚህ 2 ፋክቶሪያል። ይሄ ምን ማለት ነው? 4 ጊዜ 3 ጊዜ 2 ኦቨር 2 ፋክቶሪያል 2 ታይምስ 1 ይሄ ሲጠፋ 4 ጊዜ 3 12 ይመጣል። ስለዚህ 12ን በ10080 ማብዛት ነው ማለት ነው። ሲባዛ በ12 ስንት ይመጣል? 120960። ይሄንኑ ራሱን ምኑ ላይ ታገኙታላችሁ? መልሱ ላይ ታገኙታላችሁ ማለት ነው። አንሰሩ ሲ 120960 ይላል። ይሄ ከፐርሚቴሽን ጋር የተያያዘ ነው። በሚቀጥለው ቪዲዮ ኮምቢኔሽን ጋር የተያያዙ ጥያቄዎች
እንሰራለን። ከኤጅ ጋር የተያዙትም ለየብቻው አውርተን እንሰራለን። ሌሎችም ጥያቄዎች አብረን የምንሰራ ይሆናል። ፕሊስ ሜክ ሹር ቱ ሰብስክራይብ። አብረን እንሰራለን። ኤንድ ጉድ ላክ